ደና ዜና ዋላችሁ ዛሬም ትናንትና ቃል በገባውት መሰረት ብልጽግና ትግራይ ፓርቲ አመራር ሆነው በተለይ ከፍተኛ አመራር ሆነው ይሄን ጁንታ ወይም ደግሞ ይሄን አሸባሪ ቡድን ህወሀት በሚዲያ ወጥተው ህወሀት ማን መሆኑ መናገር የማይፈልጉ የሚፈሩ በኢትዮጵያ ቴሌቪዥን ገፋና ብሮድካስቲንግ በሌሎች ታላላቅ ሚዲያዎች ጥሪ ተደርጎላቸው ስለ ወቅታዊ የኢትዮጵያ ፖለቲካ ቃለመጠይቅ እንዲደረግላቸው ጥሪ ቢደረግላቸውም እንቢ ብለው በሚዲያ መውጣት ስለማይፈልጉ ህወሀት አሸባሪ መሆኑ ቃል በቃል ህወሀት ራሱ አሸባሪ ነው ብሎ ለመናገር የሚያስፈራቸው የሚያሳፍራቸው ህወሀት አሸባሪ አንልም እስከማለት የደረሱ አንዳንድ ከፍተኛ የብልጽግና ከፍተኛ አመራሮች ከትናንትና ጀምሮ ማጋለጥ ጀምር ያለው በተለይ የዚህ ዓላማ ዋናው ቁምነገሩ ከሌላው የብልጽግና ፓርቲ አባል በላይ ይሄን ጦርነት አሁን ይሄ በኢትዮጵያ ላይ እየተካሄደ ያለው ፖለቲካ ቅድሚያ ሀላፊነት ወስዶ መታገልና ማታገል ያለበት የትግራይ ተወላጅ በተለይ በብልጽግና ፓርቲ ስልጣን ተሰጥቶት ቁጭ ብሎ በወር መቶ ብር በኢትዮጵያ ብር እየተከፈለው ቪኤት መኪና ተሰጥቶት አጃቢ ተሰጥቶት አሁንም በአዲስ አበባ ምድር እየተንቀሳቀሰ ነገር ግን ቃለመጠይቅ መስጠት የማይፈልግ የሚፈራ ከፍተኛ የትግራይ ብልጽግና አመራር ማጋለጥ ስላለብን ነው ስለዚህ በዚሁ መሰረት ዛሬ ደግሞ አቶ ገብረመስቀል ካሳ የተባለ የክልሉ የጊዜያዊ አስተዳደር ጽፈት ቤት ኃላፊ የነበረ አሁን ዶክተር ደብረፅን ያለበት ቢሮ ቁጭ ብሎ የትግራይ ክልል ጊዜያዊ አስተዳደር ጽፈት ቤት ኃላፊ ሆኖ ፈላጭ ቆራጭ የነበረ ነገር ግን ከሌሎች አሁን ከዚህ በፊት ያጋለጥኳቸው ለወደፊቱ የማጋልጣቸው ለህወሀት ሚስጥር ሲያቀብሉ የነበሩ መድኃኒት ሲልኩ የነበሩ ከዛም አልፈው በሚዲያ መውጣት የማይፈልጉ ምክንያቱም ደብል ኤጀንት ስለሆኑ ትልቁ ዓላማቸውን ደግሞ ህውሃት ወደ ስልጣን ማምጣት በሚዲያ ቀርቦ ህወሀትን አለማጥላላት ስለሆነ ማጋለጥ ስላለብን እንቀጥልበታለን ለዚህ ይሄ ሰውዬ መጀመሪያ አቶ ግብረ መስቀል ካሳ ይባላል ከዚህ በፊት ህወሀት በስልጣን በነበረበት ጊዜ ውስጥ በአዲስ አበባ የቱሪዝም ምናምን ሀላፊነት እዛ ቦታ ውስጥ ነበር ያው ያንን ቦታ ያገኘው ኤክስፕሪንስ ስላለው የተማረ ስለሆነ ወይ መናገር ችሎታ ስላለው ወይ የሰርቶ ማሰራስ አቅም ስላለው ሳይሆን ያው በህወሀት ካድሬነት ነው ያገኘው ይህ ሰውዬ ህወሀት ጦርነት ከተጀመረ ጀምሮ እስካአሁኗ ሰዓት ድረስ ማለት ነው ከጦርነቱ በኋላ መከላከያ ራሱ ከመቀሌ ከለቀቀ በኋላ ህወሀትን ሲነቅፍ ወይም ደግሞ ትግራይ ውስጥ ያለውን ነባራዊ ሁኔታ ሲናገር የሰማችሁት ካላችሁት ታርሙኛ አላችሁ እኔ ግን ይሄ ሰውዬ በየትኛውም ሚዲያ ቀርቦ ህወሀትን ሲያጥላላ ወይም ደግሞ ያለውን በኢትዮጵያ ያለው የፖለቲካ ሁኔታ ሲያብራራ ሲናገር ሰምቸው አላቅም ያው ቅድም እንዳልኳችሁ በትግራይ ብልጽግና ፓርቲ ከፍተኛ አመራሮች ያሉ የብልጽግና አመራሮች ኦልሞስት በሙሉ ማለት ይቻላል ህወሀት አሸባሪ ነው ለማለት በጣም ይፈራሉ ነገ ከነጎር ያማቀርባቸው ሌሎቹም ስላሉ እነሱ የተናገሩትንም አሰማቸዋለሁ ለማንኛውም ይሄ ሰውዬ ማን እንደሆነ ላሳያችሁ ይሄ ሰውዬ ይሄ ነው ይሄ አቶ ገብረ መስቀል ይባላል አቶ ገብረ መስቀል ካሳ ይባላል የክልሉ የጊዜያዊ አስተዳደር ጽፈት ቤት ቢሮ ጽፈት ቤት ሀላፊ ነበር ይሄ ሰውዬ እስካሁን ድረስ በሚዲያ ያያችሁት ካላችሁት በሚዲያ በኢትዮጵያ ቴሌቪዥን ወይ በሬዲዮ ፋና ቀርቦ ህወሀትን ሲነቅፍ ካያችሁ እስኪ ንገሩ እስኪ ሊንኩን ስለዚህ እነዚህ ሰዎች ተደብቀው ፈርተው መናገር ሲገባቸው ሳይናገሩ ቀርተው አሁን ያለው የኢትዮጵያ ፖለቲካ ነባራዊ ሁኔታ ሃላፊነት ወስደው ታግለው ማታገል ሲገባቸው ዝምታ መርጠው ፈርተው ነገ ህወሀት ያሸንፋል ብለው ስለሚያስቡ እስካሁን ድረስ ምንም ያሉት ነገር የለም ስለዚህ እንደዚህ አይነት ሰዎች መጋለጥ እንቀጥልበታለን ይሄ ሰውዬ ይሄ ሰውዬ ካያችሁት እዚህ ላይ ያለውን ጽሁፍ እዚህ ያለው ጽሁፍ የጻፈው መይ አስራስድስት ነው መይ አስራስድስት ማለት የዛሬ ሁለት ሶስት ወር ማለት ነው መይ አስራ ስድስት እኔ ኢትዮጵያ ከመሄደ የጻፈው ነገር ነው ይሄ ሲጨመቅ ምንድን ነው የሚለው ትግራይን የወረሩ ወራሪ ኃይሎች ጠራርገን እናወጣቸዋለን ይሄ ደግሞ ታሪካችን ይፈቅዳል ታሪክም ሰርተናል አሁኑም እንሰራለን ስለዚህ ብልጽግና ፓርቲ ራሱ የመከላከያ ሰራዊት ከትግራይ ጠራርገን እናወጣለን የሚል ሰውዬ ነው የትግራይ ክልል የጊዜያዊ አስተዳደር ጽፈት ቤት ኃላፊ አድርጎ ያስቀምጠው ስለዚህ እንደዚህ አይነት ስራ እየተሰራ ነው መከላከያ ያገኘውን ወታደራዊ ድል ወደ ፖለቲካ እንዳይቀይር ያደረገው እነዚህ አይነት አመራሮች በትግራይ ጊዜያዊ አስተዳደር ተሰግስገው ስለተቀመጡ ነው ስለዚህ ትናንትና በሰሜን እዝ የተገደለው የታረደው መከላከያ ሰራዊት ጠራርገን እናወጣለን የሚል ሰውዬ ነው ሃላፊነት የሰጡት ስለዚህ አብዛኛው ኢትዮጵያዊ ለምንድነው ነው ይሄ መከላከያ ያገኘውን ድል ፌል ያደረገው ካላችሁ መልሱ ይሄ ነው መልሱ ህወሀትና ህወሀት ተላላኪዎች በትግራይ ብልጽግና ፓርቲ ተመርጠው ስለተቀመጡ ናቸው ትናንትና እነሴ ኮትሬ እነ ረዳ አፋቸውን ሞልቶ በሚዲያ ቀርበው መከላከያ ላይ እርምጃ ወስደናል ሲሉ እነሱ ፈርጥተው ጫካ ሲገቡ ይሄ ሰውዬ መቀሌ ቁጭ ብሎ ይሄንን ነገር ሲጽፍ መከላከያ ከትግራይ ጠራርገን ማውጣት አለብን ብሎ ዚጋ ሲጽፍ የክልሉ የጊዜያዊ አስተዳደር ጽፈት ቤት ዋና ኃላፊ አድርገው አስቀመጡት ይህ ማለት ምን ማለት ነው ይህ ማለት ክልሉ የሚያወጣውን በክልሉ ስር የሚወጣ ማንኛውም አይነት ወጪ ይሄ ሰውዬ ካልፈረመበት አንድ ነገር አይወጣም? ለምሳሌ ክልሉ የእቃ ግዢ ይሁን የምን ይሁን ወጪዎችን ሲያደርግ ይሄ ሰው የቼኩን ካልፈረመ ከክልሉ ጊዜያዊ አስተዳደር አንድ ቼክ አይወጣም እኔም በአይኔ ስላየው ስለነበርኩ ነው ለዚህ እንደዚህ አይነት ሰዎች መርጠው አስቀምጠው በትግራይ ጊዜያዊ አስተዳደር እንደዚህ አይነት ሰዎች አስቀምጠው ነው የመከላከያን ድል መና ያስቀርም ስለዚህ ለዚህ ዋናነት ተጠያቂው የትግራይ ክልል የብልጽግና ፓርቲ አመራር ከሀ እስከፔ ይሆናል በአሁንም ደግሜ ደጋግሜ የምለው በፌደራል ደረጃ ያላችሁ የኦሮሞ የአማራ የደቡብ የሌሎች ክልሎች ከፍተኛ የብልጽግና አመራሮች ይህን ጥያቄ ማንሳት መቻል አለባችሁ ለወደፊቱም አሁንም ሚስጥር የሚተላለፈው ለምንድን ነው ከኛ ሚስጥር የሚወጣው ብላችሁ መናገር መጠየቅ መቻል አለባችሁ ለወደፊቱ መከላከያ ጦርነት አድርጎ መቀሌን ከተቆጣጠረ እነዚህ ሰዎች ይዛችሁ ነው ድጋሚ መቀሌ የምትገቡት መከላከያ ከትግራይ ጠራርገን ማውጣት መከላከያ ፋሽስት ነው እያለ ነው ይሄ በትግርኛ ፋሽስት ይላል የሀያ አንደኛ ክፍለ ዘመን ፋሽስቶች ይላቸዋል በትግርኛ እንደዚህ አይነት ባለስልጣን ይዛችሁ ነው በፌደራል ደረጃ ብልጽግና ፓርቲ እያላችሁ እየነገራችሁን ያላችሁ ነገር ግን እንደዚህ አይነት ሰዎች ናቸው አሁንም ህወሀት ሴሉን በብልጽግና አመራር በብልጽግና ፓርቲ እነዚህ ሰዎች በማንኛውም የብልጽግና ፓርቲ በፌዴራል ደረጃ የሚደረገው ከፍተኛ ስብሰባ በተለይ ሚስጥራዊ ስብሰባዎች ከተደረጉ በቀጥታ ለህወሀት የሚደርሰው በእንደዚህ አይነት ሰዎች ስለዚህ አሁንም ደግመን ደጋግመን የምንለው እነዚህ ሰዎች ለምንድነው ወደ ሚዲያ የማይወጡት ወደ ሚዲያ ወጥተው ለምንድነው ህወሀትን አሸባሪ መሆኑን የማይነግሩ ወደ ሚዲያ ወጥተው ህወሀት ለምንድነው በሰሜን እዝ ላይ የወሰደውን አሰቃቂ እርምጃ የማይኮንኑት እስከ መቼ ነው ተደብቀው ደሞዝ እየተከፈላቸው አጃቢ ተደርጎላቸው የሚንቀሳቀሱት ለምንድን ነው ስብ አዲስ አበባ አጃቢ የሚደረግላቸው እኔ እነዚህ ሰዎች የፌደራል ከፍተኛ አመራሮች ናቸው ለምድ አሁንም አዲስ አበባ ደሞዝ መቶ ሺህ ብር በወር ነው የሚከፈላቸው እያንዳንዱ የብልጽግና ፓርቲ የትግራይ የብልጽግና ፓርቲ ከፍተኛ አመራር በወር መቶ ሺህ ብር ነው ደሞዝ በወር መቶ ሺህ ብር እየተከፈለው አጃቢ ተደርጎለት vA ተደርጎለት ለምን ነው የሚንቀሳቀሱ ምን ስራ ስለሰራ ነው ከኛ የተሻለ ስራም እንኳን አልሰሩ? እነዚህ ሰዎች መቀለ በነበርንበት ጊዜ በአራትና በሶስት መከላከያ ታጅበው ነበር ሲንቀሳቀሱ ነበር መስዋዕትነት ለመክፈል እንኳን ቁርጠኞች አልነበሩ በትግራይ ጊዜያዊ አስተዳዳሪ በጣም አክቲቭ ሆነው ሲሰሩ የነበሩ ከምሳ ምናምን የተገደሉ በሙሉ ሰዎች ኢንፎርሜሽን ከየት አገኙ። እንብዛ ወደ ኤርፖርት ሲሄድ በምን አወቁ ሌሎች የተገደሉ በሙሉ ስለዚህ ይሄ ነገር ብልጽግና ፓርቲ አሁንም ቆም ብሎ ማሰብ መቻል አለበት እነዚህ ሰዎች ለምንድ ነው በሚዲያ የማይወጡ ለምንድ ነው አሸባሪ መሆኑን የማይነግሩ ይሄ ሰው ይሄ ይሄ ከዚህ በፊት መይ አስራ ስድስት ላይ የጻፈውን ጽሁፍ በስክሪንሻት አስቀምጠ ነው ስለነበር ነው እሱ ፌስቡክ ላይ ብትሄዱ ይሄንን ይሄን ሜሴጅ አታገኙትም አጥፍቶታል ምክንያቱም የትግራይ ብልጽግና ፓርቲ ለምድኖ ፌል ያደረገው እንደ ሀገር በሀገር ደረጃ ደግሞ ብልጽግና ለምድኖ ፌል ያደረገው ብለን ጥናት ስናደርግ ይህን አስቀርተ ነዋል። አልቆየም መከላከያ ወደ አዲስ አበባ ሲመጣ እንደዚህ አይነት ጽሁፎች በሱ ገጽ የነበሩ በሙሉ ጠፍቷል ከዚህ መየ አስራ ስድስት የጻፈው ጽሁፍ በሙሉ ከገጹ አጥፍቶታል ይሄ ሰው ኦይ ላሳያችሁ ይሄ ሰውዬ ለመጨረሻ ጊዜ ስለ አሸንዳ ትናንትና ጻፈ መይ 16ድት የጻፈው ይሄ አሁን ያሳየዋችሁ የለም እዚህ ገጹ ላይ ምንም አይነት ስለ መይ አስራ ስድስት የጻፈው ጽሑፍ የለም አጥፍቶታል እነዚህ ሰዎች ናቸው እነዚህ ሰዎች ናቸው የትግራይ ብልጽግናን እየመሩት ያሉት። ስለዚህ በትግርኛ እሱ ስለኔ የተጻፈው ውሸት ነው ይላል ግን ይሄ ቅድም እንዳሳየኋችሁ እሱ ራሱ ይሄንን የጻፈው እነዚህ ሰዎች ናቸው የትግራይ የብልጽግና ፓርቲ አመራር መሪ ሆነው የተቀመጡት እነዚህ ሰዎች ይዘን ነው እየታገልን ያለ ነው መከላከያ ወታደራዊ ድሉን በፖለቲካ እንዳያሸንፍ እንዲከስም መከላከያ ያገኘውን ድል እንደጉም እንዲበተን ያደረጉት እንደዚህ አይነት ሰዎች በትግራይ ብልጽግና ፓርቲው ስላሉ ነው ይሄ ሰውዬ በየትኛው ሚዲያ ቀርቦ ህወሀትን አሸባሪ መሆኑን ሲኮን ነው አላየንም አልሰማንም ያያችሁት የሰማችሁት ካላችሁ ንገሩ ስለዚህ እንቀጥላለን ዛሬ ብቻ አይደለም የሚቀጥለው ሶስት አራት በዚህ ሳምንት ስራችን በሙሉ ይሄ ነው የሚሆነው ስለዚህ የትግራይ ብልጽግና አመራር ጠይቁ እነዚህ ሰዎች ትናንትና በህወሀት ጊዜም በክፍለ ከተማም በየሴክተሩም በየምኑም ተሰግስገው የነበሩ የህወሀት ሰላዮች ናቸው እነዚህ ናቸው የትግራይ ብልጽግናን የሚመሩ ብልጽግና በትግራይ ለምንድነው ፌል ያደረገ ካላቸው እንደዚህ አይነት የህወሀት ተላላኪ መሀከሉ ላይ ስላስቀመጠ ነው ስለዚህ አሁንም ደግመን ደጋግመን የምንጠይቀው ጥያቄ የብልጽግና ከፍተኛ አመራሮች ለምንድነው ጥያቄ ማጠይቁት እነዚህ ሰዎች ለምንድ ነው ልክ እንደናንተ የማይታገሉ ልክ እንደናንተ በየሚዲያው ቀርበው ለምንድነው ነው የማያወግዙት ለምንድነው ማሰልጠኛ ያለው የመከላከያ ሰራዊትን ሄደው ድጋፍ የማይሰጡት ለምንድ ነው ቃለመጠይቅ ለማድረግ የሚፈሩት ስለዚህ እንቀጥላለን በዚህ አናቆምም አሁንም ደግመን ደጋግመን የምንጠይቀው በትግራይ ብልጽግና ውስጥ የተሰገሰገ ደሞዝ እየበላ ለህወሀት ሚስጥር እያስተላለፈ አገር እንድትበተን የሚያደርግ የትግራይ ክልል የብልጽግና ከፍተኛ አማራር አመራር በሙሉ ማጋለጥ እንቀጥልበታለን በዚሁ አጋጣሚ የኦሮሚያም የአማራም የሶማሊያም የሌሎች ክልሎች የብልጽግና ከፍተኛ አመራሮች ስትሰበሰቡ እነዚህ ሰዎች ለምንድን ነው እንደኛ አክቲቭ ሆነው ፖለቲካ የማይናገሩት ለምድነው በሶሻል ሚዲያ የማይጽፉት በፌስቡክ ለመጻፍ እንኳን ይፈራሉ አንዳንዶቹ አካውንታቸውን ቼክ ስናደርገው የፌስቡክ አካውንት የዛሬ ሶስት ዓመት የጻፉ ናቸው በቃ ከዛ በኋላ ህዋ ስለተሸነፈ ስለሚፈሩ የሚያምኑበት ዓላማ ስለሌለላቸው ዳብል ኤጀንት ስለሆኑ ሲሞቃቸው ከብልጽግና ጋር ሲሞቃቸው አንዳንዴ ከህወሀት ጋር ህወሀት ሲያሸንፍ ከህወሀት ብልጽግና ሲያሸንፍ ከብልጽግና ጋር መሆን ስለሚፈልጉ ኃላፊነት መውሰድ ስለማይፈልጉ በሶሻል ሚዲያ እንኳን ምንም መስራት መጻፍ አልቻሉ መንግስት የማህበራዊ አንቂ ዜጎች እያመሰገነ የሚያደርጉትን ትግል እየደገፈ የብልጽግና ከፍተኛ አምራር ለምንድነው በፌስቡክ ገጹ የማይጽፉ ለምንድነው ህወት አሸባሪ ነው የሚለው የኦሮሚያ የብልጽግና አመራሮች በፌስቡክ ጠቅላይ ሚኒስትሩም ይጽፋል የአማራ ክልል የብልጽግና ከፍተኛ አመራሮች በማህበራዊ ሚዲያ ይጽፋሉ አንዳንዶቹ ማሰልጠኛ ድረስ ሄደው ሰራዊትን ሞራል ይሰጡታል በየግንባሩ እየተገኙ ሚሊሻው ልዩ ኃይሉ እና ህዝቡን ሞራል ይሰጡታል እነዚህ የትግራይ የብልጽግና ከፍተኛ አመራሮች ለምንድን ነው እንደሌላው የብልጽግና ፓርቲ ከፍተኛ አመራሮች ፖለቲካ ፕራክቲካሊ ፓርቲሲፔት የሚያደርጉት ለምንድን ነው ብላችሁ ጠይቁ አሁንም ወደኋላ እንዳንመለስ ማድረግ ያለብን የትግራይ የብልጽግና ፓርቲ መጀመሪያ መጥራት መቻል አለበት የህወት ተሸካሚ ሴል ይዘን አሁንም ማሸነፍ አንችልም መከላከያ ነገ መቀሌ ቢቆጣጠርም ፖለቲካሊ ግን ፌል ያደርጋል ምክንያቱ እንደዚህ አይነት አመራሮች ስላሉ በግልባጩ ደግሞ ከልቡ የሚሰራ የትግራይ ተወላጅ ከልቡ ለውጥ የሚፈልግ ላለፉት አስር ዓመታት በማህበራዊ ሚዲያ ይሁን በፖለቲካ ተሳትፎ ንቁ የነበረ ህወሀትን የሚጠላ የትግራይ ህዝብና ሌላውን ኢትዮጵያዊ አንድ ላይ ለማኖር ከፌዴራል መንግስት የሚሰጠውን ትእዛዝ ሙሉ በሙሉ የሚያስፈጽም የትግራይ ተወላጅ ደግሞ አባረረታ ማባረር ሆነዋል ስራችሁ እንዳይበሉ እንዳይጠጡ እንኳን ደሞዝ የተከለከሉዋል አዲስ አበባ ቁጭ ብለ። ትናንትና እናንተ ለህዋት ስታሽቃብጡ ነበር አሁንም በብልጽግና ትግራይ የፓርቲ ውስጥ ታቅፋችሁ ለህዋት እያሽቃበጣችሁ ናል ስለዚህ ፌዴራል መንግስት ሊያስብበት ይገባል ለምንድነው እነዚህ ሰዎች የትግራይ የብልጽግና ፓርቲ ከፍተኛ አመራሮች በማህበራዊ ሚዲያ ለምንድነው ፓርቲስፔት የማያደርጉ ለምንድነው የማይጽፉ ለምንድነው ህውሃት አሸባሪ የማይሉ ለምንድነው በፋና በኢቲቪ በሌሎች ሚዲያዎች ኢንተርቪው እንዲደረግላቸው ጥሪ ሲደረግላቸው ለምንድ ነው እምቢ የሚሉት አያችሁ ነገ የሚያስቡት ነገር ስላለ ነገ ህወሀት ካሸነፈ ከህወሀት ጋር ነው የሚሆኑት መከላከያ እነዚህ ገዳይ ነበር ሊሉን ነው ብልጽግና ጸረ ህዝብ ነው ሊሉን ነው ብዙ ነገር ሊሉ ነው ስለዚህ አሁንም በዚህ ዘመን ዶክተር አቢ በዚሁ አጋጣሚ አንድ መልእክቴን ላስተላልፍልን በአንተ የስልጣን ዘመን በዚህ በብልጽግና ዘመን ኦሮማይና ና አይምፅዋ መጽሐፍቶች እንዲጻፉ እንድናነብ አንፈልግም። ለዚህ ሁለቱ መጽሐፍቶች መንግስቱ ሀይለማርያም እንዴት ፌል አድርጎ በአመራሩ ላይ እንዴት ፌል አድርጎ በጦርነቱ እንዴት እንደተሸነፈ በግልጽ ያስቀምጣሉ በአንተ ዘመን እንደዚህ አይነት መጽሐፍቶችን እንድናነብና እንዲጻፉ አንፈልግም ስለዚህ ውስጥ ያሉ የህወሀት ተላላኪዎች በተለይ የብልጽግና ትግራይ ከፍተኛ አመራሮችን ወይም አባረር ወይም ማስወገድ ወይም ደግሞ ልክ እንደሌላው ለውጥ ፈላጊ መታገል መቻል አለባቸው አንተ በየቀኑ ትጽፋለ ዶክተር አብርሃም በየቀኑ ይጽፋል ሌላው ለውጥ ፈላጊ የትግራይ ተወላጅ እንደኛ አይነቱ ጥቂት ቢሆንም ይጽፋል እነዚህ ሰዎች የዛሬ ሶስት ዓመት ነው በገጻቸው የጻፉ አሁን በቅርብ የጻፉትን ብታብ ስለ ፖለቲካ ጽፎ ከዚህ በፊት መከላከያ ነብሰ ገዳይ ነው ሲሉ የነበሩ ስልጣን የተሰጣቸውን ልክ እንደ ገብረ መስቀል አይነት ያንን የጻፉት ጽሁፍ አጥፍተውታል እኛ ግን ለታሪክ ይዘነዋል እያንዳንድ ሽ እናቅሻል ትናንት አጨጫዊ የነበር ነው ስለዚህ አሁንም የብልጽግና ፓርቲ ከፍተኛ አመራሮች ሁላችሁም ቆም ብላችሁ አስቡ ለብቻችሁ ዝም ብላችሁ ብትጓዙ ትርጉም የለው ነገ መከላከያ ቢያሸንፍ ፖለቲካሊ ትግራይ ውስጥ ማሸነፍ አትችሉ ምክንያቱም ውስጣችሁ አልጸዳም እንደዚህ አይነት አመራር ፈሪ መስዋዕትነት መክፈል የማይችል አመራር ተይዞ ድል ማድረግ አይቻለ። ስለዚህ የዛሬ መልክቴ በዚህ በቃል ነገ ደግሞ ሌላ አንድ ተረኛ አለ እሱም ደግሞ ነገ ከነፎቶ ከነምኑ ከነ ሙኑ መጣለሁ ስለዚህ ብልጽግና ራስን ማጽዳት መቻል አለብህ አመሰግናለሁ መልካም